Abi ilk kutak kızı. Habibi, come to Dubai. ለሊት እሱን የበለሁት ለሊት እሱን የበለሁት እና አልጣፈጠኝም። ምን አይነት እኔ የገዛው እስቲ ወለይ ወይ ዋ ዋ ነው ያለኝና ፓስታ ባው ለሆነ ዝም ብዬ እኮ ማይ እኮ ይጨምራል አትከልኝ እንዴ እኔ ወለይ ዝም ብዬ ቀቀልኩት ከዛ አስገባሁት ይሄን እንትኑን በለሁትና ዋ ዋ ነው የሚለው አይ ይሄ ልጅ ወይኔ አንተ ምን ተሳስተን ለማጥቀ በዛ ቆም ተስተውቀው አው እና አልጣፈጠኝም ደግሞ እንዴ ነው የሚጣፈጠው አረ ሁለት ነገር ነው ጨራሽ ያው ይዋ አይ ትምህርት የመጀመሪያው ትምህርት በለው አረብቃት ማንቶን እንደዚህ መጣ ይሰራጩ ማንቶን ምን አይነት አከታተፍ ነው ዲ ይሄኮ በቃ ወጣው ነው አልኩ ኦሬዲ ምንም መስራት አይጠበቅ እዚህ ጋር ስጋ ብቻ ነስነስ አርገ እንጀራ ጠቅለ መብላት ነው ጠፍቼ ያለሽ ባይዘይ ከትፈያም በጀሩ እንደዳ ወደ ፈጣ ነው ትረምዚ ቁራጥ ይሄ እንዳለ ሆኖ ግን አሁን ምርጥ ፍጡር እናፈጥራለን ሃያት ሬጀንሲ ጸዴ ቡፌ ብናና አይደልና እዚህ ሄደን እናፈጥራለን ምን ነው ሰራማ ለምን ዘይት ማርክ አረ ምን ሆነ ነው ሱቁ ውድ ዘይት ነው ቀይሮ አይደለም እኔ መኪና ዘይት ነው አንተ ሽንኩርት ግን ትችላለህ እኔ በኋላ ከትፋለሁ ፍጡር ሰዓት ላይ ከትፋለሁ በመከራ ነው እንዴ ማናት ምን እንደሆነ አንተ ወይ ስፒከር አከራ ነው ፈሳደልኝ ማለት አይ አይ ሙያ አንተ ቴምር አይገባም ከሽንኩርት ጋር ቴምር አይገባም አሮ ነው እንዴ ምን ጉምሳ አረ ወይኔ ዘይት መጣ እንትን አለ ምድሮ ሽንኩርት የዛሬው ስፔሻል ምንድነው በሼፍ ናቲ ያረጋ ተፈ የምር ነው ማን ነው የተቆላለው ያለው ሄርሜሎን ዋንስ ቱ ዌር ሎኬሽን አንተ ነው መጠረብኝ እጭ አረ ታገደምን ዋና ዘይት ግን ይደረጋል አረ ግን ዋና ዘይት ይደረግም ይፈራለው ማለት ይችላል መጀመሪያ ወለ እንትም ሽንኩርት ሲቆላላ በርበሬ ነው የሚደረገው እሺ በርበሬ አድርገው የሆነ ሌላ ነገር እየሰራ ነው ወለ ፈተው ሽዳሽት ሽታ ምንም አይነት የምግብ አሰራር ሙያ ባይኖረኝም እንደዚህ ግን እንዳልሆነ አውቃለሁ። ይችን አውቃለሁ ቢያንስ አለመቻል ማወቅ ራሱ አንድ ነገር ነው። ይሄ ምን እንደሆነ እኔ አይቼው አላውቅም። ይሄ ምግብ ወይኔ ሰበረው እንዴ ምንድነው ሐሳብህ? ሙሉ ከቻ እንደምታዩት ቀስ በቀስ ሙያችን እያደገ ነው። ሙያችን ልበልጅ ከስበቀስ እኔም መልመድ አይቀርም ናቲም እየለመደ ነው። የተለያዩ ስፔሻል ምግቦችን እየሰራን እንጋብዛችኋለን። ምን ችግር አለ? አራት አጠብኩኝ ሻወር ነው ወስጃለሁ። እንደዚህ አይነት ተጋለ እንዴ? በየተራ ነው የምናጥበው። አንድ ቀን እኔ እቃ ማጥበው፣ ሁለተኛ ቀን አንተ ነው የምታጥበው። እኔ በየቀኑ ማጥብ ነው የምፈልገው፣ ቤቱን ማጽዳት ነው የምፈልገው። አንድ ቀን ስለምንድን ነው እረፍት የምወስደው ብሎ አልሰማል። ከባድ ግን የምር ይሄ አሪፍ ነገር ነው። አሁን አንድ ላይ ስትኖሩ ይሄ መጫወቱ መሳቁ እንዳለ ሆኖ እንደዚህ አይነት ስራዎች ላይ ደግሞ መተጋገዙ አሪፍ ነገር ነው። አሁን ናቲ አሪፍ ሀሳብ ነው ያመጣው። አንድ ቀን የተጠቀምንባቸው እቃዎች እኔ አጥባለሁ፣ ሌላኛው ቀን ደግሞ አንተ ታጥባለህ የሚል አሪፍ ሀሳብ አመጣ። ጸዴ ነው ይሄ መተጋገዙ ጥሩ ነው። አዮ አልከም ዝም አንተ ማለት ነው የምር ዘቤል
የደብቴ ነው ነው ምግብ ከሰራ በኋላ ሜንታ ቤት ገብቼ ነው የምበላው ምናምን አይደለም ለምን ስለው አንተ ጾመኛ ስለሆንክ እንዳልረብሽ ብዬ ነው እኔ ግን በቃኝ እዚህ ልጅ አስመሳይነት በቃኝ ምንድን ነው አረ ለሞ እውነቱን እኮ ነው ያንተ ጦርነት እየወረው እንደዚህ አይነት ላይ እናስገባለን? የት እንደዚህ አይነት ላይ? አረ እናስገባለን። አንተ ደግሞ ይድባል ከጺም ጋር ምናምን አሚር ነው ተመስ። አሚር አሚር ማለት እኮ ፕሪንስ ማለት። አሚር ፕሪንስ ማለት ነው? ዑመር ዑመር የኔ ዋሽንግተን እንደሚልታለው ስለኮቹ ነው እኔ ሞይቆ ሁለት አይነት ነቢል እንዳለ ነቢል ኑርና ነቢል አልቡኻሪ ከዛ ውጪ ተመሳስለው የተሰሩ ናቸው ነቢል ኑር ጀለቢያን ይለብሳል ነቢል አልቡኻሪ ደግሞ ያለብሳል ከዛ ውጪ ያሉ ነቢሎች የተወቁ ናቸው እንኩ ዝላ ነበር መወለድ የነበረብሽ ሳውዲ አረቢያ ማምን ፕሪንስ ሆኝ አሚር ሆኝ አንተ ማክሲማም ማረግ የምትችለው በአሚር መጣበቅ ነው ግመል የቀለድኩን በአረብ ነው እየመሰለኝ ነው አሁን ግመሉን አምጣልኝ እሱን ይደውል ይደውል ግን ያው እንዳያችሁት ነቢል አልቡኻሪ በጣም አሪፍ አሪፍ የሆኑ የጀለቢያ ስታይሎች አሉት የኖርማሉ ብቻ ሳይሆን የፓኪስታን የህንድ የተለያየ አይነት ስታይል ያለው ጀለቢያዎች አሉት አድራሻውን ከስራ አስቀምጥላችኋለሁ ለኢድ ፏብሉበት አሁን ደግሞ ቀጥታ የኢፍጣር ፕሮግራማችን ነው የምንሄደው ኢክራም እየጠበቀችን ነው ሃኒም ያው እንደተለመደው አርፍዳለች ማርፈዷ የማይቀር ነገር ነው ስለዚህ ቀጥታ ወደ ሃያት ሬጀንሲ የት ነው ያለሽው አንቺ yes ሃያት ሬጀንሲ አይ ደርሳ እኔ አላምንም የሎጥ መንገድ ግዜ ከፍታ ነው ታውቂያለሽ አይ ነው አንኖ አንኔ እናት ተፈራረን በቃ ደርሰናል እንትጋለ كيف حالك؟ كيف حالك يا حبيبي؟ በአንድ አይነት ጀለቢያ ሽክ ብለን እና ኢክራም ሻይውን ምን እንደሚሉ አፕሪሼት ነው ማለት በጣም ደስ ይላቸዋል እርግጠኛ አለ ያው አለ ኤምባሲ 3 አዲ ያቺ ኢክርቼት እና ሃኒ አለ ያት ማኒ ነው ሹት አጃ ኢክራም አው ወአለይኩም ሰላም ወአለይኩም ሰላም እንዴት ናችሁ ፎ አረበስልሃል ወደርሽው ቢቀርባ ይመለጥ በዛብሽ ሰሚ ማሃኒ የምር ስጋ መስሎ ይጫንለዋል ሎሚ ነው ወላይ ሎሚ አረ ሎሚ ነው አረ ሎሚ ነው ሎሚ ነው እኔም ብሎ ባለሙያ ይፍታሮ ደልመተ የቤታ መለስ አይለቅም ካራይ ይልሽ ምን ቱርክ አይደል መሰለ ቱርክ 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 ቱር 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 ነው እኔን አይደለም እኔማ ወንድ ኦሬጅ ኦሬጅ ነው ታስረዳሽ የኮሪያ ሙቪስ ላይ ማለት ነው ይሄን እንደዚህ መጥቶ አይደለ እኛ እንትን እኛ ሀገር እንትን ነው ላይክ ከረምቤዛ ላይ ቢመጣው እኛ ሀገር አው እነሱ ጋር ግን እዚህ ጋር ነው ግንባር ላይ እና ወኛ አርጋይ ነው እንትን ሆኖ የተከከለ የተከከለ ኩላ ነው እኮ የተከከለ እኮ ነው እንዴ ፈለስክ ወስበረው ጭንቅላት ላይ ስበረው አጥቶሽ አውቃችሁ ነው የምር ለሷለሽ መስሩ ነው አንተ ነህ እንትን አለ ይሄ ምን አይ ወጣ አርጎ ችግር የለም እንደዚህ ካለ ለኔ ላግዘ አዎ ይኩታ ግዘ
ከዛ ምን ያደርጋል መሰለ? ፓሽታ ዞር ማን አመረረ ካራፍት ካራፍት ሰውቺ ፍየሎቹ ይታሉ ቤተሰቦቹ ግመሎቹ ይባንዴራ አንተ ዛ የሞሮኮኮ ግመል ነበርኩኝ ባንዴ ሰው አስመለሱ ወለንት አንደውን ግመል አገኘሁት ግንዴ ታይስ ይኩደም እንትስማ እንት ነው ይመስለው ከቤት የወጣህበት ቂም ይሆናል አው ሀቢቢ this is halib ቆይ አሪፍ ነው የምር አሪፍ ነው ቀበይ ተቀባሽ ባልቴት መስላለሁ ማማ እርሶ ቆይ እርሶ መሪ መሆን አይፈልጉም ምን ችግር አለ እርሶ ለምን እኔ ዩኒቨርሲቲ አልተማርኩም ዩኒቨርሲቲ ተምሬ ነብይ እንደሚሉት ይወዱታል ማነው እሱ እሷን ስታይ ነው የጤነኛ እንደሆንኩ ገባ። ትብረደብር ከደማችን ነው ቤት መወረድ ይሁ አይ ክራም እንደምታየት ከቤት ከወጣ በኋላ ትንሽ ጤናው ተቃውሷል። ናፍቆት ነው መሰለኝ። ደብራታል አስጠለዋት ታለ ኢክራም ጊፍት እኮ ነው የሆነ ጥያቄ አለኝ ለኢክራም ምን ነው ትገዛላት ለይድ የቆጠትከና አሉ ደሞ የቤት ስንት ወጪ አለበት ወደ ሰፈራችን ወደ ቤት እንድትይገፉ ቢወስዱልኝ አሪፍ ነበር የተሟላ ገባት ልጅ